ሰላም ሰላም የመፍቴ ቻናል ተከታታዮቻችን ዛሬ ደግሞ ስለ ዞዲያክ ሳይን ዘነላችሁ መተናል አብራችሁን ቆዩ ዞዲያክ ሳይን ምንድነው ዞዲያክ ሳይን ማለት ኤክሊፕቲክ የሚባል የሐሳብ መንገድ አለ እሱንም መንገድ እንደ ቀበቶ የሚዞረው ነገር ሲሆን በ30 ዲግሪ ተከፋፍሎ በሱ መካከለ ያሉትን ኮከቦች የሚሰጡትን ቅርጽ ዞዲያክ ሳይን ወይንም ምልክት ይባላል ማለት ነው በ30 ዲግሪ ከፋፈል ነው 12 ሳይኖች ይሰጠናል እነዚህም ሳይኖች ደግሞ እያንዳንዱ ስም አላቸው ኤሪስ አውራ በግ በመጀመሪያ የምናገኘው ኤሪስን ነው በስነ ከዋክብት ጥናት ውስጥ የመጀመሪያው ምልክት ነው ከመጋቢት 13 እስከ ሚያዝያ 12 ድረስ የሚወለዱ ሰዎች ኮከባቸው ኤሪስ ነው ማለት ነው በዚህ ወር ውስጥ የሚወለዱ ሰዎች ምን አይነት ባህሪ ያላቸው ብለን ስንል ትልቅ ጽናት ያላቸው በራሳቸው የሚተማመኑ እና መልካም አመለካከት ያላቸው ሰዎች ናቸው ኤሪሶች በጣም ቀናተኛ እና ጉልበት ያላቸው ናቸው በተፈጥሮ መልካም ናቸው ነገር ግን ምኞታቸው በፍጥነት ካልተሳካ ምቾት ይነሳቸዋል ጠንካራ ጽኑ በራስ መተማመን ያላቸው ናቸው በተጨማሪም ጀብድ የሚወዱ ናቸው ግን አንዳንድ ጊዜ ስሜታዊ ራስ ወዳድ እና ቀስቃሽ ሊሆኑ ይችላሉ ኤሪሶች የራሳቸው ነጻነት ያስጠብቃሉ ያለ ምክንያት ምንም አያደርጉም በዚህ ምክንያት ምርጥ መሪ ናቸው ተብሎ ይታመናል ታውረስ ጎሽ ከሚያዝያ 13 እስከ ግንቦት 12 ታውረሶች በጣም ታማኝ በመሆን ይታወቃሉ ታጋሽ ቀና ለጋስ እንዲሁም አፍቃሪ ናቸው ነገር ግን አንዳንድ ጊዜ ፍቅራቸው ንብረትን ትኩረት ያደረገ ይሆናል በተጨማሪም ሰነፍ ናቸው ታውረሶች በጣም ጥሩ ጓደኛ መሆን ይችላሉ እንዲሁም የሚወዱትን በመጠበቅ የታወቁ ናቸው ጂሚኒ መንታዎቹ ከግንቦት 13 እስከ ሰኔ 12 ምጡቅ አይምሮ ያላቸውና ጎበዞች ናቸው ጥበበኛ ማራኪ እና በተፈጥሮ ደግሞ የማሽኮርመም ችሎታ አላቸው ለበርካታ ጉዳዮች ፍላጎት ያላቸው በመሆኑ ጂሚኒዎች አንዳንድ ጊዜ ዘላቂነት አይታይባቸውም ካንሰር ሸርጣን ከሰኔ 13 እስከ ሐምሌ 12 ካንሰሮች ቶሎ ስሜታቸው ይነካል ታማኝ ሊታመኑ የሚችሉና በጣም ተንከባካቢ ናቸው በጣም ቤተሰባቸውና ጓደኞቻቸውን ከመወደዳቸው የተነሳ አንዳንድ ጊዜ ተጣብቆ መፈናፈኛ የሚያሳጡ አይነት ሊሆኑ ይችላሉ ስሜታዊም የሚሆን ዝንባሌ አላቸው ካንሰር ካሉት ዞዲያክ ሳይኖች ውስጥ ለመረዳት ከባዱ ነው ሊዮ አንበሳ ከሐምሌ 13 እስከ ነሐሴ 12 ደፋር አበረታችና ቆራጥ ናቸው ምን እንደሚፈልጉ እና መቼ እንደሚያስፈልጋቸው ጠንቅቀው የሚያውቁ ናቸው ለጋስና በራስ መተማመን አላቸው ነገር ግን አንዳንድ ጊዜ የበዛ በራስ መተማመን አላቸው ይህም ወደ አስመሳይነትና ከንቱነት ሊወስዳቸው ይችላል ራሳቸውን የቻሉ ናቸው ነገር ግን አድናቆትንም ይፈልጋሉ ቪርጎ እንግሏ ከነሐሴ 13 እስከ መስከረም 12 ቪርጎዎች ጠንካራ ሰራተኛና ተንትነው የሚመለከቱ አስተዋይ ሰዎች ናቸው የሚሰሩት ስራ እንከን አልባ ነው ቪርጎዎችን ሲቀርቧቸው ቀዝቃዛና ተጠራጣሪ ናቸው አንዴ ከለመዱ በኋላ ግን ሊተማመኑባቸው የሚችሏቸው አይነት ጓደኛ ይሆናሉ እናም ጥሩ መካሪም ናቸው ሊብራ ሚዛን ከመስከረም 13 እስከ ጥቅምት 12 በጣም ሰላማዊና በተወሰነ መልኩ ደግሞ ሰነፍ ናቸው ሊብራዎች የምኞችና መናያባዊ ሐሳብ ያላቸው ነገሮችን በተለያየ አቅጣጫ የሚመለከቱ ናቸው ነገር ግን ይሄ ቆራጥ ያልሆነ ዞዲያክ ሳይን ከመሆን አያግዳቸው አንዳንድ ጊዜ ከንቱና የማይታመኑ ሊሆኑ ይችላሉ መጥፎ ስራዎቻቸውንም ሌሎች እንዲሰሩላቸው ያደርጋሉ ስኮርፒዮን ጊንጥ ከጥቅምት 13 እስከ ህዳር 12 በጣም ገለልተኛና የስልጣን ጠመኞች ናቸው ስኮርፒዮኖች አቋመ ጽኑና ሰው ወዳድም ናቸው አንድ ነገር ላይ ከወሰኑ ያንን ነገር እስከሚያገኙ ድረስ ፍለጋ ያቆሙ ታላቅ መሪዎች ሲሆኑ ምንጊዜም ሁኔታዎችን የሚገነዘቡበትና በከፍተኛ ደረጃ ነገሮችን የሚያስተናግዱበት ዘዴና ሀብት አላቸው አብዛኞቹ ስኮርፒዮኖች የማይነቃነቅ ተፈጥሮ አላቸው በጣም ስሜታዊ ናቸው
የስሜት መለዋወጥ ልናይባቸው እንችላለን ግን ለስኮርፒዮኖች ምንም አይነት ሚስጥር ለመንገር መፍራት የለባችሁም። ሳጂታሪየስ ቀስት ከህዳር 13 እስከ ታህሳስ 12 ከፍተኛ ሪስክ ያለውን ነገር ለማድረግ የሚወስን ዞዲያክ ሳይን ነው። አዲስ ነገር መማር በጣም ይወዳሉ። ለነገሮች ክፍት የሆነ አእምሯቸው እና ፍልስፍና ነክ እይታቸው የህይወትን ምንነት ፍለጋ በአለም ዙሪያ እንዲዳክሩ ያነሳሳቸዋል። ከስሜት ሎጂክን ያስበልጣሉ። ካፕሪኮርን ህየል ከታህሳስ 13 እስከ ጥር 12 ካፕሪኮርኖች ኃላፊነት የሚሰማቸውና ስነ ስርዓት ያላቸው ናቸው። ራሳቸውንም የሚቆጣጠሩ ናቸው። ስራን በተቀናጀ መንገድ መስራትና ጥሩ የሰዓት አጠቃቀም አላቸው። በአጠቃላይ ካፕሪኮርኖች ሩህሩህና ተንከባካቢ ናቸው። አኳሪየስ ውሃ ተሸካሚው ከጥር 13 እስከ የካቲት 12 የሩቅ ሐሳቢዎች ናቸው። ስለ ለውጥና ስለ ሐሳብ አኳሪየስ ውስጥ ጥበበኛና ቀልደኞች ናቸው። ሁሌም የሚናገሩ ቀልድ አያጡም። ነገር ግን ለየት ብለው ለመታየት ሲሉ አመጸኛ፣ ግትር እና ራሳቸውን ያገለሉ ሊሆኑ ይችላሉ። አኳሪየሶች ባለ ብዙ ዕውቀት ስለሆኑ ማስፈልጋችሁ ጊዜ ወደ አኳሪየሶች ተጠጉ። ፓይሲስ አሳዎቹ የካቲት 13 እስከ መጋቢት 12 ፓይሲሶች በጣም የተጣበቁ ወይም የማይፋቱ አይነት ሰዎች ሊሆኑ ይችላሉ። ሁልጊዜ ሚዛናቸውን የሚያስጠብቃቸው ሰው ይፈልጋሉ። ምናልባት ቶሎ ስሜታቸው የሚነካ ሊሆኑ ይችላሉ፣ ምክንያቱም ጓደኞቻቸውን ለመርዳት ሲያስቡ ከልባቸው ስለሆነ። ፓይሲሶች በጣም አስተዋይ፣ በምናብ ብዙ የሚያስቡና ለመላመድ ፈጣን ናቸው። ጀብዱ ለመስራት የሚያስብ አይነት ሰው ከሆናችሁ ወደ ፓይሲሶች ጠጋ በሉ፣ ምክንያቱም ሐሳባችሁ እንዲሳካ ያደርጉላችኋል። አሁን የሁሉንም ዞዲያክ ሳይን መገለጫ ባህሪያቸውን በጥቂቱም ቢሆን አውቃችኋል እና የእናንተ ምንድን ነው? የእናንተ ዞዲያክ ሳይን እንደተባለው ከባህሪያችሁ ጋር ይመሳሰላል ወይንስ በጭራሽ አይገናኝም? ኮሜንት ላይ አስቀምጡልን። ለዛሬ ይዘንላችሁ የቀረብነው ይህንን ይመስል ነበር። ሼር፣ ኮሜንት፣ ላይክ፣ ሰብስክራይብ እንዳይረሳ። እናመሰግናለን።